የተወደዳችሁ የጸጋ ወንጌል ሚዲያ ፕሮግራም ተከታታዮች እግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። እንደው በሕይወታችሁ ውስጥ ተጨንቃችሁ ታውቃላችሁ? ደግሞስ አንዳንድ ጊዜ ፍርሃት ውስጣችሁ ሲያናውጣችሁ ሲያውካችሁ ራሳችሁን ያገኛችሁበት ጊዜ አለ? ሰዎች በታወካችሁ ጊዜ ደግሞ ምን ብለዋችሁ ያውቃሉ? አንዳንድ ጊዜ እንደውም ጭንቀቱን የሚጨምር ፍርሃቱን የሚጨምር ነገር የበለጠ በጆሮአችን ውስጥ በማስገባት አንዳንድ ሰዎች የባሰ የሚያውኩን ሁኔታ አለ። በዙሪያችሁ ያለውስ ነገር እንዴት ነው? የሚያበረታታ የሚያጽናና ነው ወይስ የሚያውክ ነገር ነው ያለው? በቤታችሁ፣ በኑሯችሁ፣ በትዳራችሁ፣ ደግሞም በሰፈራችሁ፣ በአካባቢያችሁ፣ በአጠቃላይ በሕይወታችሁ ዙሪያ በምትኖሩበት ሁኔታ ውስጥ ምንድን ነው ያለው ነገር? የሚያስደስት ነው የሚያሳዝን? ከተለያዩ መረጃዎች ደግሞ የምትሰሟቸው ነገር፣ ከተለያዩ ሚዲያዎች የምታገኟቸው መረጃዎች ተስፋ የሚሰጡ ናቸው? የሚያውኩ ናቸው? እስኪ ራሳችሁን ለጥቂት ጊዜ ጠይቁ። ዛሬ እግዚአብሔር ለልባችን መጽናናት የሚሆን ቃል ሊነግረን ይፈልጋል። በእግዚአብሔር ቃል ውስጥ ልብን የሚያረጋጋ እና የሚያጽናና አንድ ቃል አነብላችኋለሁ። ጌታ ኢየሱስ ክርስቶስ በፍርሃት ግራ በመጋባትና በመጨነቅ ውስጥ ለነበሩ ደቀ መዛሙርቱ የተናገረው ቃል ነው። ልባችሁ አይታወክ ይላል። ክብር ለጌታ ይሁን። የሚገኘው የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል። በጣም ደስ የሚል ነገር ነው። ይህም ብቻ አይደለም። እዚሁ ምዕራፍ ወደ መጨረሻው ላይ አንድ ቃል ይጨምርበታል። ምዕራፍ 14 ቁጥር 27 ላይ ልባችሁ አይታወክ ካለ በኋላ አይፍራም ይላቸዋል። ውስጣችሁን ፍርሃት ፍርሃት የሚላችሁ ጭንቀትና ሁከት የከበባችሁ ሰዎች በዚህ ቃል ትረጋጋላችሁ ብዬ አምናለሁ፣ ተስፋ አደርጋለሁ። ግን ምንድነው እርሱ ልባችንን ሊያረጋጋ የሚችለው በሰላም ሊሞላን የሚችለው ልባችን እንዳይታወክ ሊያደርገን የሚችለው ነገር ምንድን ነው ያልን እንደሆነ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ የሚለው ቃል። አንዳንድ ጊዜ የምናምናቸው ነገሮች በጣም ይቀየራሉ። ተስፋ ያደረግንባቸው ሰዎች ሁሉ ተስፋ እንዳደረግናቸው አናገኛቸው። እንደዚሁም በተለያየ ሁኔታ ውስጥ የተመኘነውን ነገር ላናገኝ እንችላለን። ከዛ በኋላ ወደ ጭንቀትና ወደ ፍርሃት ውስጥ እንገባለን። ስህተታችን ያለው ቀድሞውኑ በራሳችን መንገድ የምንታመንበትን ነገር ማዘጋጀታችን ነው። ነገር ግን ሊታመን የሚችል አንድ ብቻ አለ፣ እርሱም እግዚአብሔር ብቻ ነው። በእግዚአብሔር እመኑ አለና በእኔም ደግሞ እመኑ አለ። ጌታ ኢየሱስ ክርስቶስ በእኔም ደግሞ እመኑ ይላል። በምድር ላይ ያለ የሚታይ ነበር። ሰዎች በፊት ለፊቱ ቀርበው ድምፁን ይሰሙ ነበር። ደቀ መዛሙርቱ ከእርሱ ይማራሉ፣ እሱም ስለ እርሱ ይጸልይላቸዋል። አብረው ነበር ያሉት። ነገር ግን አሁን ወደ አባቱ ሊሄድ ነው። ስለ ኃጢአት ይሞታል፣ ስለ ጽድቅ ይነሳል፣ ከዛ በክብር አድርጎ በእግዚአብሔር ቀኝ ይቀመጣል። ያኔ በእግዚአብሔር ቀኝ ሲቀመጥ የሚታመን ይሆናል። ስለዚህ ቀደም ብሎ ነው ይህንን ትምህርት ያስተማረው። እሄዳለሁ በሚላቸው ሰዓት በቃ ባዶነት ተሰማቸው። ያለ እርሱ በቃ በምድር ላይ ምን እንደሚመስሉ ራሳቸውን ሲያስቡት ታወኩ፣ ተጨነቁ፣ ፈሩ። በዚህ ሁኔታ ውስጥ ሊያጽናናቸው ፈለገ። ልባችሁ አይታወክ አላቸው። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ይህን ካደረጋችሁ ትረጋጋላችሁ፣ ትጽናናላችሁ እያላቸው ነው። የሚያጽናናባቸውን ሁለት ተስፋዎች ይሰጣቸዋል። የመጀመሪያው ምንድን ነው? እኔ ብሄድም ሁለተኛ እመጣለሁ የሚል ቃል እዚሁ ጋር ተስፋ ይሰጣቸዋል። ቁጥር ሁለት ጀምሮ በአባቴ ቤት ብዙ መኖሪያ አለ፣
እንዲስ ባይሆን ባልዋቹ ነበር ስፍራ አዘጋጅላችሁ ዘን እሄዳለሁና ሄጀም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደኔም እወስዳቸዋለሁ ይላል። እግዚአብሔር ተባረከው። እሱ ጥሎን ሊሄድ ነው ነበር ስጋታቸው። ግን በሄደም የሚሄደው ለእናንተ ስፍራ ላዘጋጅላችሁ ነው። በአባቴ ቤት ውስጥ ለእናንተ መኖሪያ ላዘጋጅላችሁ ነው። ብዙ መኖሪያ አለ። የሚሄደው ራሱ ለእናንተው ጉዳይ ነው። ይሄ ራሱ የሚያጽናና ነው። ግን ይሄ ብቻ አይደለም። በሄደም ወደዚያ ለወስዳችሁ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ። ስለዚህ ተስፋ ያደርጋሉ ማለት ነው። የሚያውቀውን የሚያስጨንቀውን ነገር በሙሉ አልፈው በእግዚአብሔር ቀኝ ባለው በጌታ በኢየሱስ ክርስቶስ ላይ ተስፋ ሲያደርጉ ተመልሶ መጥቶ እንደሚወስዳቸው ልባቸውን በዚያ ሲያሳርፉ ይጽናናሉ። ሁከት ዞር ይላል። ዛሬም ቢሆን የምድር ነገር አልሳካ ያለን በዙሪያችን ያለው ዓለም ኑሮ አጠቃላይ ባለመሳካቱ የታወክን የምድር ሰላም በመናጋቱ የታወክን ኢየሱስ ላይ ልባችንን እናሳርፍ። በጌታ በኢየሱስ ክርስቶስ እንመን። ያኔ እርሱ አንድ ቀን መጥቶ ወደ ዘላለማዊ ክብራችን እንደሚወስደን ስናስብ መጽናናት ይሆንልናል ማለት ነው። እግዚአብሔር ይመስገን። ሁለተኛው መጽናኛ ደግሞ እስከዛው ድረስ ጌታ ኢየሱስ ክርስቶስ ተመልሶ መጥቶ በአካል እስከሚወስደን ድረስ እዚሁ ምድር ላይ በሱ ፈንታ የሚሆን አጽናኝ በመስጠቱ ነው ልባቸውን ያረጋጋው። ያም አጽናኝ ሌላ ማንም ሳይሆን መንፈስ ቅዱስ ነው። ከቁጥር 15 ጀምሮ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ክብር ለእግዚአብሔር ይሁን። አያችሁት? መንፈስ ቅዱስ ዛሬ በምድር ላይ ኢየሱስን በመተካት በኢየሱስ ፈንታ እዚሁ ከኛ ጋር በመሆን ልባችንን የሚያረጋጋና የሚያጽናና ነው። መንፈስ ቅዱስን የሚያሳዝን ነገር ካላደረግን፣ በእግዚአብሔር ቃል ራሳችንን ከያዝን፣ በጸሎትም በእግዚአብሔር ፊት የምንተጋ ከሆነ፣ በእግዚአብሔር ቤት ውስጥ ደግሞ መንፈሳዊ ህብረትን በማድረግ የምንተጋ ከሆነ የእግዚአብሔር መንፈስ ያገኘናል። መንፈሱ ባለበት በዚያ እንሆናለን። በእግዚአብሔር መንፈስ ባለበት በዚያ ደግሞ ሰላም አለ፣ መጽናናት አለ። አያችሁ? ስለዚህ ሁለተኛው አጽናኝ መንፈስ ቅዱስ ነው። ጳራቅሊጦስ ማለት የሚያጽናና ልብን የሚያረጋጋ በሰላም የሚሞላ ማለት ነው። ይሄንን መጠቀም መቻል አለብን። የእግዚአብሔር መንፈስ በዚያ አለ። አንድ ሰው መዳኑን ካረጋገጠ በኋላ መንፈስ ቅዱስን ይቀበላል። የተቀበለው የእግዚአብሔር መንፈስ ደግሞ በልብ ውስጥ ከሚሰራቸው ስራዎች አንዱ ምንድነው? ልብን ማጽናናት ነው። ልብን ማረጋጋት ነው። እግዚአብሔር የርህራሄና የመጽናናት አምላክ ነው። ልጆቹ ሲታወኩ ዝም ማለት አይፈልግም። የልጆቹንም ማበስ ይፈልጋል። የሚያውካቸውን ነገር ገለል ማድረግ ይፈልጋል። ይሄንን ደግሞ በመንፈሱ በኩል ዛሬም ቢሆን መስራት ይፈልጋል ወገኖቼ። ስለዚህ መንፈስ ቅዱስን መቀበል ብቻ ሳይሆን ሁልጊዜ በመንፈስ መሆን፣ በመንፈስ መመላለስ፣ ነገሮችን በእግዚአብሔር መንፈስ እይታ ውስጥ ማየት፣ ያን ጊዜ በመንፈሳዊ ሁኔታ ነገሮችን ስንመለከት የእግዚአብሔር መንፈስ በልባችን ይፈሳል፣ ያረጋጋናል፣ የሰላምን መንፈስ ያፈስብናል፣ የመጽናናትን መንፈስ ያፈስብናል ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ አንደኛው ተስፋችን፣ ሁለተኛው ደግሞ በምድር ላይ ያለው የእግዚአብሔር መንፈስ እኛን ከሁከት ነፃ ያደርገናል፣ የተረጋጋ ልብ ይሰጠናል። በመዝሙረ ዳዊት መዝሙር 16 ላይ አንድ ቃል አለ፣ እሱን አንብቤ እጨርሳለሁ። መዝሙር 15 በቅንፍ 16 ላይ እንዲህ ይላል፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ ይላል ዘማሪው ሲናገር። ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም ይላል። እግዚአብሔር የተባረከ ይሁን። ይህንን ማድረግ እንድንችል ጌታ ይርዳን ወገኖቼ። በመንፈስ ቅዱስ ከተሞላን ልባችንን በላይ በሰማይ ኢየሱስ ባለበት በዚያ ካደረግን
በእግዚአብሔር መኑ በእኔም ደግሞ መኑ እንደተባለው እግዚአብሔርን ሁልጊዜ በፊታችን የምናየው ከሆነ እርሱ ደግሞ በቀኛችን ይሆናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ ልባችን ይበረታታል፣ ልባችን ይጽናናል፣ ከውከት ነፃ እንሆናለን። በቀኝ ነውና አልታወክም። እግዚአብሔር ይመስገን። ልባችሁ አይታወክ አይፍራም ይላል የዛሬው ቃል። እግዚአብሔር ልባችንን በመጽናናት እንዲሞላ ፈቃድ ይሁን። እግዚአብሔር ይባርካችሁ።